ሰላም እንዴት ናችሁ የዚህ ዩቲዩብ ቻናል ቤተሰቦች? ዛሬ በአዲስ ቪዲዮ ተመልሰናል። ከባለፈው የቀረውን ቪዲዮ ወይም የትምህርቱን ፓርት አብረን እናያለን ማለት ነው። በዛሬው ቪዲዮ ስለ ፊዚካል ዲዛቢሊቲ ኦር ኦርቶፔዲክ ኢምፔርመንት ኤንድ ሄልዝ ኢምፔርመንት እናያለን። ግን ከመጀመራችን በፊት ለዚህ ቻናል አዲስ የሆናችሁ ከዚህ በፊትም አብራችሁን የቆያችሁ ካላችሁ ሰብስክራይብ እንድታደርጉ በትህትና እንጠይቃለን ማለት ነው። ቪዲዮ ደግሞ ከተመቻችሁ የላይክ ምልክቷን ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ እንገባለን። Physical disability is a condition that interferes with the individual's ability to use his or her body. So physical disability ቃሉ ራሱ እንደሚያሳየው ፊዚካል ከሰውነት ጋር የተያያዘ ነው። አንድ ሰው ሰውነቱን ተጠቅሞ የሆነ ነገር ማድረግ ሳይችል ሲቀር ምናምን የሚከሰት አይነት ዲዛቢሊቲ ነው። Many but not all physical disabilities are orthopedic impairment. አብዛኛው ይላል ግን ሁሉም አይደሉም። ፊዚካል ዲዛቢሊቲዎች ኦርቶፔዲክ ኢምፔርመንት ናቸው፣ ከአካል ጋር የተገናኙ ናቸው። ኦርቶፔዲክ ስንል አሁን መስኩላር ስኬለታል ሲስተም ጋር ምናምን ነርቨስ ሲስተም ጋር የተገናኙ አይነት ማለት ነው ኦርቶፔዲክ የምንለው። ሄልዝ ኢምፔርመንት is a condition that requires ongoing medical attention. It includes asthma, heart defects, cancer, diabetes, hemophilia, HIV/AIDS. ሄልዝ ኢምፔርመንት የምንለው ደግሞ ዘላቂ የሆነ ሕክምና ክትትል ምናምን የሚያስፈልጋቸው አይነት ኮንዲሽኖች ሄልዝ ኢምፔርመንት እንላለን። አሁን ለምሳሌ አስማ ያለባቸው ሰዎች፣ የልብ ችግር ያለባቸው፣ ካንሰር፣ ስኳር፣ ሄሞፊሊያ ደም መርጋት ምናምን ችግር ያለባቸው፣ ኤዲስ ያለባቸው እኚህ አይነት ሰዎች ዘላቂ የሆነ ሕክምና ክትትል ስለሚያስፈልጋቸው ሄልዝ ኢምፔርመንት እንላለን። ግን አሁን እዚህ ጋር ፊዚካል ኢምፔርመንት እንዴት ነው የምንከፍለው ነው? based on impact of physical disability on mobility and motor skill, it is divided into three. በሞተር ስኪል እና ሞቢሊቲ። ሞተር ስኪል ማለት ኮንትሮል ልታደርጉት የምትችሉት ወይስም ከብሬናችሁ በሚመጣ ኢምፐልስ አማካኝነት የሆነ አክቲቪቲ ማድረግ እዛ ላይ ኢምፓክቱ እዛ ላይ ከሆነ በሶስት ይከፈላል። አንደኛው ሚልድ ነው፣ ሁለተኛው ሞደሬት ነው፣ ሶስተኛው ሲቨር ፊዚካል ዲዛቢሊቲ ነው። ሚልድ የምንለው ቀለል ያለ ነው፣ ሞደሬት ደግሞ መካከለኛ ነው፣ ሲቨር ደግሞ በጣም አስከፊ ማለት ነው። ጀስት አሁን ሚልድ ፊዚካል ዲዛቢሊቲ የምንለው these individuals are able to walk without aids and may make normal developmental progress. ፊዚካል ዲዛቢሊቲ ሊኖራቸው ይችላል ግን ያለምንም እርዳታ መራመድ ይችላሉ። እድገታቸው ላይ ችግር ምናምን አይኖረውም ማለት ነው። ሞደሬት ላይ ስንመጣ ግን individuals can work with braces and crutches. እዚህ ሞደሬት ላይ ግን ክራንች ወይም ዊልቸር ላይ ምናምን ማለቴ ክራንች ይዘው ምናምን የሚንቀሳቀሱት may have difficulty with fine motor skill and speech production. ፋይን ሞተር ስኪል የምንላቸው በጣም በቃ አይምሮ የሚልከው ኢምፐልስ በጣም ጥቃቅን የሆኑ አክቲቪቲዎችን ለማድረግ አሁን ለምሳሌ ጣታችንን ለማንቀሳቀስ ለመጻፍ ስንፈልግ ምናምን አይናችንን ለማንቀሳቀስ ምናምን ጀስት እጅ ማንቀሳቀስ ትችላላችሁ። እጅ ማንቀሳቀስ ፋይን ሞተር ሳይሆን ጀስት እሱ ዝም ብሎ ሞተር ነው። ግን በጣም ጥቃቅን የሆኑ እንዳልኳችሁ ጣት ማንቀሳቀስ ምናምን ስፒች ፕሮዳክሽን ምላስ ማንቀሳቀስ መሳሰሉት ላይ ችግር አለባቸው። ደግሞ ሲቨር ፊዚካል ዲዛቢሊቲ ደግሞ these are individuals who are wheelchair dependent and may need special help to achieve regular development. እኚህ ደግሞ ዊልቸር ጥገኞች ናቸው። ሲቨር ስሙ ራሱ እንደሚያስከፊ የሆነ ፊዚካል ዲዛቢሊቲ ነው ያለባቸው እና ደግሞ ሬጉላር ዲቨሎፕመንታቸውን አቺቭ ለማድረግ የሆነ ልዩ የሆነ ገዛ ይፈልጋሉ ማለት ነው። ይሄ based on impact of physical disability on mobility and motor skill ነው። ግን ፊዚካል ዲዛቢሊቲ ጀነራሊ በሁለት ነው የሚከፈለው። አንደኛው ኒውሮሎጂካል ሲስተም ነው፣ ሁለተኛው ማስኩሎ ስኬለታል ሲስተም ነው። ኒውሮሎጂካል ያው እዚህ ላይ እንደምታዩት ብሬን፣ ስፓይናል ኮርድ እና ነርቭ ናቸው ኒውሮሎጂካል። ማስኩሎ ስኬለታል ከቃሉ ስንነሳ መስል እና ስኬለተን ማለት ቦን እንደማለት ነው እና ቦን እና መስል ካለ ጆይንቶች ይኖራሉ። እኚህ ላይ የሚመጣ በእነዚህ የሚከሰት ፊዚካል ዲዛቢሊቲ አለ። ኦኬ ኒውሮሎጂካል እንያ መጀመሪያ
neurological system with a neurological condition like cerebral palsy or traumatic brain injury, the brain either sends the wrong instruction or interprets feedbacks incorrectly. ይሄ ብሬናችን ላይ በሚከሰት ችግር አደጋ ምናምን የሚመጣ ዲዛቢሊቲ ሲሆን ምንድነው የሚያደርገው? ብሬን ትክክለኛውን የሆነ ኢንስትራክሽን መላክ ሲገባው ወይስም የመጣለትን ኢምፐልስ ሰንሰሪ ኢምፐልስ ከሰውነታችን የሚመጣውን ኢምፐልስ በትክክለኛ ባልሆነ ወይ ስተረጉመው ምናምን የሚታይ አይነት እንትን ነው ችግር ነው። in both cases the result is poorly coordinated movement። አሁን እዚህ ጋር ሮንግ ኢንስትራክሽን ይልካል ወይ ኢንተርፕሬትም ሳያደርግ ኢንኮሬክትሊ ነው። ይሄ ሁለቱም ውጤቱ ፑር የሆነ ኮኦርዲኔትድ የተደራጀ ሙቭመንት ያልተደራጀ ማለት ነው። with the spinal cord injury or deformity the pathways between the brain and the muscle are interrupted, so messages are transmitted but never received። አሁን ስፓይናል ኮርድ ኢንጁሪ ወይም ዲፎርም ሲያደርግ እድገቱን ሳይጨርስ ምናምን ሲቀር ወይም የሆነ አደጋ ሲደርስ ጡንቻችሁ ላይ አሁን እሳት ሲያቃጥላችሁ ሪሰፕተሮች አሉ እሳትን ሂትን ፔን ምናምን ሪሲቭ የሚያደርጉ እኚህ ተነስተው በስፓይናል ኮርድ አማካኝነት ነው ወደ ብሬን የሚሄዱት ፕሮሰስ የሚደረጉት። ግን ስፓይናል ኮርድ ወይም ኢንጁሪ ገጠመው ማለት በብሬን እና በመስሉ መካከል ያለው ኮሙኒኬሽን ተቋረጠ ማለት ነው። ስለዚህ ሜሴጁ ይሄዳል እንጂ ብሬን ላይ ቀበለው ይችላል ወይም ብሬን አይቀበሉም። the result is muscle paralysis and loss of sensation beyond the point where the spinal cord or the nerve is damaged። ስለዚህ እሳት ሲያቃጥላችሁ ስሜት የለውም፣ ሴንስ አታደርጉም። ሴንስ ብታደርጉት እንኳን ፓራላይዝ ይሆናል፣ መስላችሁ ፓራላይዝ ነው። ስለዚህ ማንቀሳቀስ አትችሉም ማለት ነው። እንደዚህ አይነት ችግሮች ይኖራሉ ኒውሮሎጂካል ሲስተም ላይ። these individuals may have motor skill deficit that can range from mild incoordination to paralysis of the entire body። ቅድም እንዳልኳችሁ ነው ሞተር ስኪል አሉ፣ ማንቀሳቀስ፣ እጅ ማንቀሳቀስ፣ እግር ማንቀሳቀስ ከትንሹ አንስቶ እስከ ፓራላይሲስ ድረስ ሊደርስ ይችላል ማለት ነው። ፓራላይሲስ ከመሆን ድረስ the most severely affected children are totally dependent on other people or sophisticated equipment to carry out academic and self-care tasks። አስከፊ ሁኔታ የተጎዱ ህጻናት ደግሞ በቃ ሙሉ በሙሉ ማለት ይቻላል ሌላ ሰዎች ላይ ነው ጥገኛ የሚሆኑት። እንደውም ከሰውም አልፎ የተለያዩ ማቴሪያሎች ላይ ጥገኛ ይሆናሉ ማለት ነው። additional problem that can be associated with cerebral palsy include learning disability, mental retardation የመሳሰሉት learning disability, mental retardation የአእምሮ እድገት ውስንነት የመሳሰሉት seizure, speech impairment, eating problem, sensory impairment, joint and bone deformities such as spinal curvature and contractures, permanently fixed tight muscle and joint። አሁን እዚህ ጋር የተዘረዘሩትን መሸምደድ አይጠበቅባችሁም። በእርግጥ እኚህ ምልክቶች ናቸው። ስፒች ላይ ችግር ሊኖር ይችላል፣ አመጋገብ ላይ፣ ሴንሰሪ ኢምፔርመንት አሁን እሳት ነክታችሁ ሊያቃጥላችሁ ላይ ይችላል ማለት ነው። ሴንስ ላታደርጉት ትችላላችሁ። እንደዚህ አይነት መገጣጠሚያዎችና አጥንቶች በትክክል አለማደግ። አሁን ስፓይናል ከርቫቸር አይታችሁ እንደሆነ ወዳችሁ አካባቢ ስፓይናሉ ወደ ውስጥ ነው የሚታጠፈው፣ ትከሻ ላይ ደግሞ ወደ ውጭ ነው የሚታጠፈው በጀርባ በኩል ማለት ነው። ግን በትክክል የማይታጠፍበት ጊዜ ምናምን ሊኖር ይችላል ዲስኦርደር ሲኖር። Okay, approximately 40% of those with cerebral palsy have normal intelligence. The remainders have from mild to severe retardation። ግን እኚህ ኒውሮሎጂካል ሲስተማቸው ላይ ችግር ያለባቸው እንትኖች ሰዎች 40% ያክል ኖርማል ኢንተለጀንስ አላቸው። ኖርማል የሆነ እውቀትን መጠቀም ይችላሉ ወይም የሚፈልጉትን ነገር ማድረግ ይችላሉ። ግን ከዛ የቀሩት ከዝቅተኛው እስከ ከፍተኛው የሚባለው ድረስ ይጎዳሉ ማለት ነው። this is an extremely heterogeneous group having unique abilities and needs። ኦኬ አሁን እዚህ ጋር አሉ የተዘረዘሩ ኒውሮሎጂካል ሲስተም ላይ የሚመጡ ዲዛቢሊቲዎች። አንደኛው ኤፒሌፕሲ ነው። ኤፒሌፕሲ ምን ልበላችሁ፣ አሁን
በቃ ይሄ አዙሪት የሚባለው የሚጥለው ነገር አለ ያም ማለት ትችላላችሁ። is disorder that occurs when the brain cells are not working properly and is often called a seizure disorder. okay epilepsy አሁን እንዳልኳችሁ seizure disorder የማንፈርፈር አይነት አዙሪት መሬት ላይ ወድቆ መንከባለል የመሳሰሉት አለ አንዳንዴ ያጋጥማቸዋል አይታችሁ ልታውቁ ትችላላችሁ። እንደዚህ አይነት ያለባቸው ሰዎች ናቸው ኤፒሌፕሲ ያለባቸው። some children in the years will epilepsy have only a momentary loss of attention petit mal seizure ይባላል። ይሄ አንዳንድ ሰዎች በቃ ለተወሰነ ሰዓት አቴንሽናቸውን ያጣሉ ግን others fell to the floor and then move uncontrollably ሌሎቹ ደግሞ መሬት ላይ ወይም ሲሚንቶ ላይ ይወድቁና በቃ ቁጥጥር ውጪ የሆነ እንቅስቃሴ በቃ መንከባለል ምናምን ማለት ምናምን። Fortunately, once epilepsy is diagnosed, it can usually be controlled with medication and does not interfere with performance in school. ይሄ አዙሪት ያለባቸው የሚንፈረፈሩ ልጆች በሕክምና ከተረጋገጠ በመድኃኒት ቁጥጥር ውስጥ ማድረግ ይቻላል ማለት ነው እና ትምህርታቸው ላይ ምንም አይነት ኢንተርፌር አያደርግም። Most individuals with epilepsy have normal intelligence እና ማንኛውም ሰው የሚጠቀመው አይነት ኢንቴሊጀንስ ነው የሚጠቀሙት ማለት ነው። ምንም ጉዳት የለባቸውም። Epilepsy is a condition that affects 1 to 2% of the population. It is characterized by recurring seizures which are spontaneous, abnormal discharge of electrical impulse of the brain. እና 1-2% የዓለም ህዝብ ኢፒሌፕሲ ያለበት 1 ወይም 2% ግን በቃ በአዙሪት በመንፈርፈር ነው ካራክተራይዝድ ዋናው እንትኑ እና ደግሞ abnormal discharge of electrical impulse of the brain ትክክለኛውን ኢምፐልስ ከመላክ ይልቅ በቃ abnormal የሆነ ዲስቻርጅ ሲሆን እሳት አቃጥሏችሁ እጅ ማንሳት ሲገባችሁ እግር ማንሳት ማለት እንደዛ ልትረዱ ትችላላችሁ ግን ያው abnormal discharge of electrical impulse። ሌላኛው ደግሞ spinal bifida and spinal cord injury ነው። spinal bifida የምንለው ይሄ ማህፀን ውስጥ ያሉ የሚከሰት ችግር ሲሆን ወይስም ስፓይናል ኮርዱ ጫፍ ታች ቨርተብሬት ላይ ወይም ብሬን ጫፍ ላይ ጭንቅላታችን ላይ ቀዳዳ ሲኖር ማለት ነው ሳይዘጋ ሲቀር የሚፈጠር ችግር ነው። ይሄ በተለያዩ ኬዞች ሊፈጠር ይችላል። በክሮሞዞም ነምበር ወይም ስትራክቸሮች ምናምን ሊመጣ ይችላል በእነሱ ችግር። damage to the spinal cord leads to paralysis በቃ spinal cord damage ከደረሰበት paralyze ሊያደርግ ይችላል። loss of sensation in affected areas of the body. The spinal bifida is birth defect of the backbone or spinal column ቅድም እንዳልኳችሁ ነው birth defect ነው። ይሄ ሕፃን ልጅ ሲወለድ ይዞ የሚወለደው አይነት ችግር ነው። The case is unknown but it is usually occurs in the first 26 days of pregnancy. እና ይሄ ኬዝ አይታወቅም ምንጩ ግን በእርግዝና ከተፈጠረ እስከ 26 ቀን ባለው ጊዜ ውስጥ የሚፈጠር አይነት ችግር ነው። ሌላኛው ማስኩሎስኬሌታል ሲስተም ነው። ይሄ መስልና ስኬለተን ነው በአብዛኛው የሚይዘው እና እዚህ ጋር ተጠቀሱ አሉ 4-5 የሚሆኑ። አንደኛው ፕሮግሬሲቭ መስል ዊክነስ አለ መስኩላር ዲስትሮፊ። ይሄ መስኩላር ዲስትሮፊ ማለት ጡንቻ አለ ግን ጡንቻውን የሰሩ ፋይበሮች አሉ ምንድነው ማዮፊብሪል የሚባሉ አሉ መስል ፋይበር የሚባሉ አሉ። እነሱ መሆን ሲገባቸው ጡንቻውን የሰሩት ፋትና ኮኔክቲቭ ቲሹዎች ይበዛሉ በጣም በዛን ጊዜ ጡንቻው ፋትና ኮኔክቲቭ ቲሹ ነው የሚኖረው ፋይበሮች አይኖሩትም። ስለዚህ ጥንካሬውን ያጣል። በዛን ጊዜ መስል ዊክ የሆነ ይመጣል ማለት ነው። ያ ነው መስኩላር ዲስትሮፊ ማለት ነው። it is inherited condition occurring mainly in male in which the muscle weaken and deteriorate ማለት ነው። በቃ መስኩላር ዲስትሮፊ ማለት መስል ዊክ ማድረግ ነው። the weakness usually appears around 3 to 4 years of age and worsens progressively ከ3 እስከ 4 ዓመት ኤጅ ላይ አፒር ሊያደርግ ይችላል ግን
የቆየ ሲሄድ የከፋ ነው የሚሄደው። by age 11 most victims can do longer walk. This usually comes between the age of 25 and 35 from respiratory failure or cardiac arrest. ያው መስል ስንል ብዙ አይነት መስሎች አሉ ሰውነታችን ውስጥ፣ ግን በዋናነት በሶስት ነው የምንከፍላቸው። ስሙዝ፣ ስኬለታል እና ካርዲያክ ብለን። ግን አሁን ሳምባ ላይ ያሉ መስሎች የሚደክሙ ከሆነ ልብን ሄርት ቢት እንዲኖረው የሚደክሙ ከሆነ ስለዚህ ዊክ የሚሆኑ ከሆነ ፌል ያደርጋሉ ማለት ነው። በዛን ጊዜ ያ ሰው ይሞታል ማለት ነው። ሁለተኛው ደግሞ ኢንፍላሜሽን ኦፍ ጆይንት ነው። አርትሮሲስ ወይም አርትሪትስ ማለት ጆይንት ማለት ነው። ያው አይሷ ቅጥያ ነች ለዲዚዝ አይነት የሚሰጥ ማለት ነው። ስለዚህ አርትሪትስ ማለት ኢንፍላሜሽን ኦፍ ጆይንት ነው። ይሄ ደግሞ symptoms include swollen and stiff joint, fever, pain in joint during acute period. አሁን ጉልበታችሁ ላይ ብትሄዱ ፓቴላ ዋጋ ወይም መተጣጠፊያ ጉልበታችሁ ላይ ጆይንቶች አሉ። አጥንቱን ከአጥንቱ እያያዙ ጡንቻን ከአጥንት የሚያያይዙ ያኚ ያብጣሉ እና ደግሞ ስቲፍ ነው የሚሆኑት፣ እግር እንዳይንቀሳቀስ ማለት ነው። ጆይንቱ እንዳይንቀሳቀስ ወጥረው ይዘታል ማለት ነው። ሪጂድ ነው የሚሆኑት። በዚህን ጊዜ ፔን አለው፣ ትኩሳት ምናምን አለ። ስለዚህ አርትሪት ማለት በቃ በአብዛኛው የመገጣጠሚያዎች መቆጣት ማለት ትችላላችሁ። እና prolonged inflammation can lead joint deformities that can eventually affect mobility. ስለዚህ ይሄ መገጣጠሚያ ላይ የሚመጣ ችግር መገጣጠሚያው እንዳይንቀሳቀስ ዲፎርም ማድረግ ይችላል። ያ ሆነ ማለት ደግሞ በቃ አጠቃላይ ሞቢሊቲውን ይገድባል ማለት ነው። ሌላኛው ደግሞ አምፑቴሽን ነው። ይሄ አምፑቴሽን most of the time before birth የሚፈጠር ችግር ሲሆን ይሄ ማለት ህፃናት ሲወለዱ የሆነ ኦርጋን የሆነ ቦዲ ፓርት ሳይዙ መወለድ ማለት ነው። እጃቸው ሊሆን ይችላል፣ እግራቸው ሊሆን ይችላል፣ የተለያዩ ነገሮች በቃ ኦርጋኖች ሚስ አድርገው ምናምን ሲወጡ ነው። አሁን እዚህ ጋር እንደምታዩት a small number of children have missing limbs because of congenital abnormalities or injuries or disease, malignant bone tumors in the limb. ይሄ ህፃናት ሲወለዱ ኮንጀንሻል ማለት በውልደት የሚመጣ ማለት ነው። ውልደት ጋር ተያይዞ የሚመጣ አብኖርማሊቲዎች ወይም አደጋዎች የሚከሰት ሊምብን ሉስ ማድረግ ነው። የእጃችንም እጅ ክፍል እና these children can used customized prosthetic devices አርቲፊሻል አንዶችን ሊጠቀሙ ይችላሉ። አርም ሌግ የመሳሰሉትን to replace limb function and increase independence in daily activities. ኦኬ ሌላኛው ደግሞ አዘር መስል ስኬለታል ዲስኦርደሮች አሉ። ማርፋን ሲንድረም አለ፣ አኮንድሮፕሌሲስ አለ፣ ፖሊዮ አለ፣ ክለፉት አለ፣ ክለፍት ሊፕ፣ ክለፍት ፓላት የመሳሰሉት አሉ። ኦኬ ማርፋን ሲንድረም የምንለው is genetic disorder in which the muscles are poorly developed and the spine is curved. መስሎቹ በትክክል አላደጉም። በዛ ላይ ደግሞ ስፓይን ከርቭድ፣ ይሄ ከጀርባ የምታዩት ቨርተብራል ኮሎናችሁ ስፓይኑ ከርቭድ ነው ማለት ነው። ስለዚህ አሁን እዚህ ጋር individual with Marfan syndrome may have either long thin limbs, prominent shoulder blades, spinal curvature, flat feet or long finger and thumb. በቃ ማርፋን ሲንድሮም ላይ ያላቸው ልጆች እጃቸው በጣም ቀጭን ነው፣ በዛ ላይ ደግሞ ረጅም ነው የሚሆነው። ትከሻቸው ላይ ያለው ይሄ ስካፑላ የምንለው አጥንት አለ፣ እሱ በጣም በቃ ፕሮሚነንት ነው ማለት ትችላለች። ስፓይናል ከርቫቸር፣ ቨርተብራል ኮልመናችሁ አለ፣ የጀርባ አጥንታችሁ በጣም የታጠፈ ነው፣ ከርቭ ነው ማለት ነው። ይሄ ጎበጥ ያለ ወገብ ምናምን፣ ፍላት ፊት፣ ጠፍጣፋ የሆነ ፊት፣ በቃ ረጃጅም የሆኑ ፊንገሮች ጣቶች ምናምን። ሌላኛው ደግሞ ሄርት እና ብሌድ ቬዝልም አፌክትድ ይደረጋል። እንዴት ብትሉ ስፓይናል ወይም ቨርተብራል ኮልመን ከታጠፈ ሆዳችን ውስጥ ያሉ ኦርጋኖችም አብሮ ወደ ውስጥ የሚገቡት ማለት ነው፣ ወደ ውስጥ ይታጠፋሉ። በዚህ ጊዜ ሪብሶች ሊወጉ ይችላሉ ምናምን፣ የተለያዩ ኦርጋኖች ሊሞቱ ይችላሉ። አንደኛው ዳሜጅ ቱ አወርታ ነው። ይሄ ማለት ከልባችን ውስጥ ደም ወደ የተለያዩ ሰውነት ክፍላችን
የሚያወጣው የመጀመሪያው የደም ክፍል የልብ ክፍል ሲሆን እዛ ላይ ጉዳት ደረሰ ማለት ልባችን ፌል ያደርጋል። ብሌዱን ወደ ተፈለገው ቦታ መርጨት አይችልም ማለት ነው። Individuals with Marfan syndrome need to avoid heavy exercise and lifting heavy objects. ያው ከባባድ ኤክሰርሳይሶችን ማቆም አለባቸው እና ከባባድ ነገሮችን ማንሳት የለባቸውም። ይሄ አኮንድሮፕሌሲስ ደግሞ የምንለው አለ። ይሄ ከሁለት በፊት የሚመጣ ነው። ይሄም ክሮሞዞም ነምበር ላይ ነው በቃ ችግሩ ያለው። የሆነ የክሮሞዞም ነምበር 46 23 ከፋዘር ከማዘር የሚመጣው ቁጥሩ ሲዛባ ምናምን የሚከሰት ክስተት ሲሆን ከ10,000 በርዞች አንዱን ህፃን ሊያጠቃ ይችላል። Children with this disorder usually develop a normal torso but have a straight upper back and a curved lower back sway back. ይሄም አሁን upper back ስታዩ ከጀርባ ወገባችሁ የላኛው ከትከሻ ማለትም ከትከሻ በታች ያለው ወገባችሁ ክፍል ቀጥ ያለና ወገባችሁ ደግሞ ወደ ውስጥ በጣም የገባ ማለት ነው። እዛ ሆዳችሁ አካባቢ ያለው አጥንት ማለት ነው። ጀስት እንዴት ልበላችሁ ሆዳችሁ ወደ ውጪ ተገፍቶ ከዛ ደግሞ ትከሻችሁ ወደ ኋላ ማለት ነው። እንደዚህ አይነት ችግር ያለባችሁ these children are at risk of sudden death during sleep from compression of the spinal cord interfering with their breathing እና እኚህ ልጆች ደግሞ ስተኙ ምናምን ከፍተኛ አደጋ ላይ ናቸው ማለት ነው። The disability may be lessened through the use of back brace or by surgery. እና ይሄ አደጋው መቀነስ ይቻላል ያው ሰርጀሪዎችን ቀበቶዎችን ምናምን በመጠቀም ማለት ነው። ኦኬ ሌላኛው ደግሞ ፖሊዮ ነው። ይሄ ፖሊዮ ያው በቫይራል ወይም በቫይረስ የሚመጣ በሽታ ሲሆን በዋናነት ብሬን እና ስፓይናል ኮርድ ምናምን ነው አፌክት የሚያደርገው። ስለዚህ ስፓይናል ኮርድ ብሬናችን ተጎዳ ማለት በቃ ሰውነታችንን ኮንትሮል ማድረግ አንችልም። በዛ ላይ አጥንት መስሎችን ምናምን ፓራላይዝ ነው የሚያደርገው። ስለዚህ ምንም አይነት ስራ እንዳንሰራ ምናምን ይከለክላል። ስለዚህ its mild form results in partial የክፍል የሆነ ፓራላይዝ ያጋጥማል ማለት ነው። ሚልድ አስከፊ ሲሆን በጣም ዝቅተኛው ነው ፖሊዮ ሲከሰት። ግን ፖስት ፖሊዮ መስል that were previously damaged weaken and in some persons other muscles that were not previously affected weaken as well. ፖሊዮ ያጠቃቸው ሰዎች ከበሽታው በኋላ በሽታው ከተላቀቃቸው በኋላ ለነገሩ ቫይረስ አይለቅም ግን የሆነ ካገገሙ በኋላ ያ መስል ዊክ እንደሆነ ነው የሚቀጥለው ማለት ነው። እና ደግሞ አሁንም የተያዙ ሰዎች መስላቸው ዊክ እንደሆነ ነው ማለት ነው። ስለዚህ ፖሊዮ በቃ ፓራላይዝ እንድትሆኑ ነው የሚያደርጋችሁ። ሌላኛው ደግሞ ክለፍት ሊፕ ክለፍት ፓላት የሚባለው ነው። ክለብ ፉት የምንለው ህፃናት ሲወለዱ ምናምን እግራቸው ታጥፎ የሚወለድ ማለትም እንዲህ ወደ ውስጥ እጥፍ ብሎ የታችኛው ሶል አለ አይደል? ይሄ የታችኛው መሬት የምረግጠው ፓርት ወደ ውስጥ ታጥፎ ሁለቱንም እንዲህ ማገናኘት እጅ እንደምታጨበጭቡት እንደሚጨበጨብ አይነት እንዲህ እስኪሆን ድረስ ይታጠፋል ማለት ነው። ያ ነው ይሄ ክለብ ፉት የምንለው። እዚህ ጋር አሁን 3 አይነት አሉ። ትዊስቲንግ ኢንዋርድ አለ አሁን እንዳልኳችሁ እንዲህ ወደ ውስጥ መታጠፍ፣ ሻርፕሊ አንግልድ አት ሄል ተረከዛችሁ አካባቢ ላይ ደግሞ በቃ መታጠፍ ወደ ውስጥ በደንብ መታጠፍ ወይም ወደ ኋላ ሊሆን ይችላል። ሌላኛው ደግሞ the front part of the foot turned inward ይሄ የእግራችሁ ጣቶች አሉ ፊት ለፊት ያሉት እነሱ ደግሞ ወደ ታች ወደ መሬት ማለት ነው ወደ መሬት ሲታጠፉ ምናምን እንትን የሚል ነው። These conditions can be treated with physical therapy and a cast on the foot can solve the problem in most instances. እኚህ ኮንዲሽኖች ጀስት ህፃን እንዳሉ በፊዚካል ቴራፒዎች ትሪት ሊደረጉ ይችላሉ እና ደግሞ አስፈላጊ የሆኑ እንትኖች አሉ። አሁን ጫማዎችም አሉ ለዛ ተብሎ የሚሰሩ መሳሪያዎች አሉ። እነሱን በመጠቀም እንትን ትሪት ማድረግ እንችላለን። ግን የከፋ ሲሆን ጊዜ ምናምን ሰርጀሪ ነው አብዛኛው ጊዜ የሚጠቀሙት ማለት ነው። with early treatment most children can wear regular shoes and take part in all school activities. ቅድሚያ ጥንቃቄ ወይም ቅድሚያ ከታከሙ
ሬጉላር የሆኑ ሹዞችን አድርገው ትምህርታቸውን መከታተል ይችላሉ ማለት ነው። ሌላኛው ደግሞ ክሌፍት ሊፕ ኤንድ ክሌፍት ፓላት ነው። ሊፕ ስንል አሁን ከንፈር ማለት ነው አይደል? ፓላት ማለት ደግሞ የአፋችሁን ሲከፍቱ አፋችሁ ሩፉ ላይ እዚህ ጣሪያው ላይ ምናምን ያለው ፓርት ነው ክሌፍት ፓላት የምንለው። ግን ክሌፍት ፓላት ይሄ በሽታ ነው። ህፃናቶቹ ሲወለዱ አፋቸው እና የአፍንጫቸው ቀዳዳ ቀጥታ ግንኙነት ያለው ማለት ነው። በአፍንጫ ውሃ ሲጨምሩ በአፋቸው ውስጥ ቀዳዳዋን ሾልኮ ሊገባ የሚችል የአፍንጫቸው ቀዳዳና ሊፓቸው ደግሞ አንድ ላይ መስመሩ የተገናኘ ምናምን እንደዛ አይነት ናቸው። are openings in the lip or roof of the mouth ቀዳዳዎች ናቸው ሊፕ ላይ ወይም ሩፍ ላይ that fail to close before birth the case ነው እንዳልኳችሁ ይሄ ከውልደት በፊት የሚመጣ ችግር ነው። ያው ሲወለዱ ነው ይዘው የሚወለዱት። ኬዙ ምን እንደሆነ አይታወቅም። ግን most of the time ጄኔቲክ እና ኢንቫይሮንመንታል ድራግ ምናምን አልኮሎችን የምትጠቀም ከሆነ እናትየው ሊከሰቱ ይችላሉ። እንደዚህ አይነት ነገሮች አልፎ ነው የሚከሰቱት። ኦኬ እስካሁን ስለ ፊዚካል ዲዛቢሊቲ ኢንዲካል ሄልዚ ኢምፐርመንቶች አሉ።